ሊግ በአውሮፓ ቻምፒየንስ ሊግ ትናንትና ሪያል ማድሪድ ፓሪስ ሳን ጀርማን 3-1 በማሸነፍ አስገራሚ ከሚባሉ ድሎች መካከል አንደኛውን አስመዝግቧል። የማድሪድ ሪሞንታዳ ያሉት ይገኛሉ። ባርሴሎና ከአምስት ዓመታት በፊት እንደዚሁ ፓሪስ ሳን ጀርማን ፓሪስ ላይ ከተሸነፈ በኋላ በመልሱ ጨዋታ ካምፕኑ ላይ አስደናቂ ውጤት አስመዝግቦም ወደ ቀጣይ ዙር ማለፉ የሚታወስ ነው እና ለፓሪስ ሳን ጀርማን የስፔን ክለቦች አሁንም በጣም አስቸጋሪ መሆናቸውን ቀጥለዋል። ትናንትና ሪያል ማድሪድ አሸንፏል። ካሪም ቤንዜማም አስደናቂ ተጫዋች መሆኑን ያሳየበት ምሽት ነው። ማንቸስተር ሲቲ ከስፖርቲንግ ሊዝበን ጋር ባዶ ለባዶ ቢለያይም ቀድሞ ወደ ፖርቱጋል ተጉዞ 5-0 አሸንፎ ስለነበረም በድምር ውጤት አልፏል። የትናንት ጨዋታዎችን እንመለከታለን። የዩሮፓ ሊግ ሁለት ጨዋታዎችም ትናንትና ተደርገዋል። በሊዮንና ኢንትራክት ፍራንክፈርት አሸናፊነት የተጠናቀቁ ጨዋታዎች ናቸው። ዛሬ የሚደረጉ ጨዋታዎች አሉ። በተለይም ደግሞ ባርሴሎናን ጋላታሳራይ የሚያስተናግድበት ጨዋታ ይጠበቃል። የእንግሊዝ ፕሪሚየር ሊግም አራት ጨዋታዎች ይስተናገዱበታል። ኖርዊች ሲቲ ከቼልሲ፣ ወልቭስ ከዋትፎርድ፣ ሳውዝሃምፕተን ከኒውካስል፣ ሊድስ ዩናይትድ ከአስቶን ቪላ ጋር የሚደረጉ ጨዋታዎች ናቸው። አጫጭር መረጃዎችንም ለአድማጮቻችን እናደርሳለን። አስተያየቶችን፣ ጥያቄዎችን ብታደርሱን ይቻል ነው እንመልሳለን። አስተያየቶቻችሁንም መልሰን ወደ እናንተ የምናደርስ ይሆናል። ወደ አውሮፓ ቻምፒየንስ ሊግ መረጃችን እንለፍ። ትናንትና ሪያል ማድሪድ ፓሪስ ሳን ጀርማን 3-1 በሆነ ውጤት አሸንፏል። የማድሪድ ሪሞንታዳ ያሉት ነው። ከአምስት ዓመታት በፊት ልክ ማርች 8 ላይ በባርሴሎና 6-1 በሆነ ውጤት ተሸንፎ በድምር ውጤት ከውድድር ውጭ ሆኗል። ፓሪስ ሳን ጀርማ በርካታ ሚሊዮን ፓውንዶችን አውጥቶ ተጫዋቾችን ወደ ፓሪስ ወስዷል። ዋናው ደግሞ ይህንን የሚያደርግበት ምክንያት የአውሮፓ ትልቁ ክለብ መባል ነው። ትልልቅ ዋንጫዎችን በአውሮፓ ማንሳት ነው። በተለይ የአውሮፓ ቻምፒየንስ ሊግ ዋንጫን ማንሳት ነው እና ይህንን ለማድረግ ተቸግሯል። ባርሴሎና ከአምስት ዓመታት በፊት በአስደናቂ ሁኔታ ከውድድር ውጭ አድርጎታል። በቅርብ ዓመታትም በተለይ 2019 ላይ ማንቸስተር ዩናይትድ እንደዚሁ ወደ ፓሪስ ሁሉ ተጉዞ ይህን ክለብ ከውድድር ውጭ እንዳደረገው የሚታወቅ ነው እና የትናንት ምሽቱም በተመሳሳይ ፓሪሱ ክለብ መጥፎ ታሪክነት የሚመዘገብ ነው። ትናንት ኪሊያን ባፔ ቀድሞ ጎል አስቆጥሮ ነበረም፣ የተሻረም ጎል ነበረበት። እንደዚሁም ደግሞ ኪሊያን ባፔ ጎል አስቆጥሮ 1-0 ፓሪስ ሳን ጀርማ ሲመራ ነበረ። ከዛ በኋላ ግን የፈረንሳዩ ኮከብ ቤንዜማ ሃትሪክ ሰርቶ ሪያል ማድሪድ 3-1 በሆነ ውጤት አሸንፏል። በድምር ውጤት ደግሞ 3-2 ማለት ነው። ቤንዜማ 17 ደቂቃዎችን ነው የተጠቀመው 3 ጎሎችን ለማስቆጠር። የመጀመሪያውን ጨዋታ አሸንፏል ፓሪስ ሳን ጀርማ። በዛ ላይ ደግሞ ትናንትና እስከ 60ኛው ደቂቃ ድረስ ሪያል ማድሪድ ጎል አላስቆጠረም ነበርና በቤርናቦ የሚደረግ ጨዋታ ቢሆንም ሊዮኔል ሜሲ፣ ኔይማር፣ ኪሊያን ባፔ፣ ማርኪኒዮስን የመሳሰሉ አስደናቂ ተጫዋቾችን የያዘውን ፓሪስ ሳን ጀርማን ከ60ኛው ደቂቃ በኋላም ጎሎችን አስቆጥሮ ማሸነፍ እጅግ በጣም ከባድ ነው። ነገር ግን ሪያል ማድሪድ ይህንን ማድረግ ችሏል። ከአስገራሚ ውጤቶች መካከልም አንዱ ሆኖ ይመዘግባል። በተለይም የመጀመሪያው ጎል ሲቆጠር የአውሮፓ ዋንጫው ኮከብ ተጫዋች ኮከብ ግብ ጠባቂ ትናንት ምሽት ስህተት ሰርቷል ዶናሩማ። ይህንን ስህተት ተጠቅሞ ቤንዜማ የመጀመሪያውን ጎል አስቆጥሯል። ቤንዜማ ትናንት በጣም ድንቅ ምሽት ነው ያሳለፈው። በቤንዜማ 3 ጎሎች ሪያል ማድሪድ ትልቁ ክለብ ማሸነፉን ተከትሎ ቤንዜማ የነበረው ስሜት በጣም አስደናቂ ነው። ከዚህ በፊት በክርስቲያኖ ሮናልዶ ጥላ ስር የነበረ ተጫዋች እንደሆነ ይታወቃል። ያው ክርስቲያኖ ሮናልዶ እንደዚህ አይነት ጎሎችን እያስቆጠረ ሀትሪክ እየሰራ ከዛም በላይ ጎሎችን እያስቆጠረ በተደጋጋሚ ሪያል ማድሪድ ዋንጫ ሲያሸንፍ፣ እንደዚህ አስጨናቂ ጨዋታዎችን ሲያልፍም ተመልክቷል። ቤንዜማም ትልቅ አስተዋጽኦ ቢኖረውም ግን ብዙውን ነገር ሲሰራ የነበረው ክርስቲያኖ ሮናልዶ ነው እና አሁን ከክርስቲያኖ ሮናልዶ ጥላ ወጥቶም በተከታታይ ዓመታት ለሪያል ማድሪድ ጎል እያስቆጠረ ዋነኛ ሰው መሆን ችሏል እና ትናንትና ይህንን በደንብ ያረጋገጠበት ምሽት ነው ቤንዜማ እና የነበረው ስሜት ልዩ ነው። በአጠቃላይ በቻምፒየንስ ሊጉ እና በዩሮፒያን ዋንጫ በቻምፒየንስ ሊጉ የመጀመሪያ ስያሜም ጭምር ማለት ነው 3 ሀትሪክ የሰራ ብቸኛው ፈረንሳዊ ተጫዋች ሆኗል። ፈረንሳይ አስደናቂ ተጫዋቾች እንዳሏት የሚታወቅ ነው። ይህንን ማድረግ የቻለው ግን ካሪም ቤንዜማ ነው። በ18 ተከታታይ የካላንደር ዓመታትም በቻምፒየንስ ሊጉ ጎል ያስቆጠረ ብቸኛው ተጫዋች ሆኗል። በቻምፒየንስ ሊጉ ሀትሪክ በመስራትም በእድሜ ትልቁ ተጫዋች ሆኗል። ትናንትና ሀትሪክ ሲሰራ 34 ዓመቱ ከ80 ቀን ነበረ። እድሜው እየገፋ ቢሄድም ግን አስደናቂ መሆኑን ቀጥሏል። የማድሪድ የምንጊዜም ከፍተኛ ጎል አስቆጣሪነት ላይ 3ኛ ደረጃን ተረክቧል። ይህንን ያደረገው ደግሞ የማድሪድ እንደዚሁም ደግሞ የምንጊዜም ምርጥ ከሚባሉት ተጫዋቾች መካከል አንደኛው የሆነው
አልፍሬዶ ዲ ስቴፋኖን በመብለጥ ነው። ክርስቲያኖ ሮናልዶ 450 ጎሎችን በማስቆጠር የሪያል ማድሪድ የምንጊዜም ከፍተኛ ጎል አስቆጣሪ እንደሆነ ይታወቃል። ክርስቲያኖ ሮናልዶ ይሄንን ያደረገው በ9 አመታት የሪያል ማድሪድ ቆይታ ነውና ከአስቆጠረ ካደረጋቸው ጨዋታዎች በላይ ጎሎችን ማስቆጠር ችሏልና ክርስቲያኖ ሮናልዶ በሪያል ማድሪድ እጅግ አስደናቂ ጊዜን ያሳለፈው። ሁለተኛው ደግሞ ራውል ነው። ከሪያል ማድሪድ የምንጊዜም ዝነኛ ተጫዋቾች መካከል አንዱ 323 ጎሎችን አስቆጥሮ ሁለተኛ ደረጃ ላይ ይገኛል። ከነዚህ ሁለት ተጫዋቾች ቀጥሎ የሚመጣው ካሪም ቤንዜማ ሆኗል። 309 ጎሎች ላይ ደርሷልና ይሄ ለካሪም ቤንዜማ እጅግ በጣም ትልቅ ስኬት ነው። የሞድሪችንም መመልከት ይኖርብናል። ትናንትና አስደናቂ መሆኑን አሳይቷል። በሪያል ማድሪድ ከ34 አመቱ በኋላ እድሜው ስለገፋ አንዳንድ አመት ውል እያደሰ ነው የመጣው። ነገር ግን በየጨዋታዎቹ የሚያሳየው አቋም በድጋሚ ሪያል ማድሪድ ውል እንዲሰጠው የሚያስገድድ ነው። ትናንትናም በ34 አመቱ የዛግሬቡ ኮከብ አስደናቂ መሆኑን አሳይቷል። ከጨዋታው በኋላም የነበረው ስሜት በጣም አስደናቂ ነው። የሪያል ማድሪድ የፌስቡክ የዩቲዩብ ላይ ቻናል ላይ ተለቋልናም መልበሻ ክፍል ውስጥ ተጫዋቾችንም ያነቃቃበት መንገድ፣ ደስታውን የገለጸበት መንገድ ጨዋታው ለሱ ልዩ መሆኑን የሚያሳይ ነው። በርግጥ ከሊዮኔል ሜሲ፣ ኔይማርና ኪሊያን ባፔን ከያዘ አስደናቂ ክለብ ጋር ተጫውቶ እሱም በነበረው ከፍተኛ ተጽዕኖ በዚህ ደረጃ ማሸነፍ መቻል የሚያስደንቅ ነው። ትናንትና በጣም ልዩ የነበረው የሪያል ማድሪድ ደጋፊዎች ጉዳይ ነው። ጨዋታው ከመጀመሩ አስቀድሞ በአስር ሺዎች የሚቆጠሩ ደጋፊዎች ከስቴዲየሙ ውጪ የሪያል ማድሪድ ተጫዋቾች ሲገቡ ባሱን ከበው ሲጨፍሩ ነበር እና ይሄ ብዙም የተለመደ አይደለም። በእርግጥ ከዚህ በፊት በተለያዩ ክለቦች በማድሪድም ጭምር ተመልክተነዋል። ነገር ግን እንደዚህ አይነት ድባብ የሚኖረው ጨዋታው አስፈላጊ ሲሆን ወይም በጣም ትልቅ ጨዋታ ሲሆን ነው እና ትናንትና የማድሪድ ደጋፊዎች ተጫዋቾችን ለማነቃቃት የሄዱበት ርቀት ውጤታማ አድርጓቸዋል። ድባቡም እጅግ በጣም ደስ የሚል ነበረም። በሜዳ ውስጥ ደግሞ ለተቃራኒ ቡድን ተጫዋች ለኪሊያን ባፔ ደማቅ አቀባበል ያደረጉለት እና ይህንን ተጫዋች ክረምት ባለፈው ጥር ዝውውር መስኮት ላይ ማድሪድ ለማስፈረም ከፍተኛ የሆነ ገንዘብ መድቦ ነበር፣ 170 ሚሊዮን ዩሮ። እዚህ ላይ ደግሞ እንደ ተጫዋቹም እንደ ክለቡም አቋም እየታየ የሚጨምር 10 ሚሊዮን ዩሮ፣ በአጠቃላይ እስከ 180 ሚሊዮን ዩሮ ድረስ የሚደርስ ገንዘብ አቅርቦ ፓሪስ ሰን ዠርማ ሀብታሙ ክለብ እምቢ በማለቱ ዝውውሩ አልተሳካም። ትናንትና ያሳዩት ስሜት ተጫዋቹ ወደ በርናቢው እንዲመጣ እንዲሄድ የሚያደርግ ነው እየተባለ ይገኛል። በበርናቢው ተፈላጊ ተጫዋች እንደሆነ በደንብ የሚያሳይ ነው። ደጋፊዎች ደግሞ እንደዚህ አይነት ስሜት ለተጫዋቾች የሚያሳዩ ከሆነ ወደዛ ክለብ ይሄ ተጫዋች ቢያመራ ስኬታማ መሆን ይችላል ብሎ ስለሚያስብ ወደዛ እንዲያመራ የሚያደርግ ይሆናል እና ለኪሊያን ባፔ ያሳዩት ድጋፍ ምናልባት ክረምት ላይ መዳረሻውን ኪሊያን ባፔ ወደ በርናቢው ሊያደርግ ይችላል የሚሉ አስተያየቶች እንዲሰጡ ያደረገ ነው። ክርስቲያኖ ሮናልዶ ወደ ዩቬንቱስ ሲያመራም ብዙ ጥያቄዎች ነበሩት። አንደኛው የቀድሞ ክለቡና አሁን ያለበት ማንቸስተር ዩናይትድ፣ እንደዚሁም ደግሞ ፓሪስ ሳን ዠርማ፣ ሌሎችም ትልልቅ ክለቦች በተለይም ደግሞ ማንቸስተር ሲቲን ፈላጊው እንደነበረ ሲነገር ነበር እና እነዚህ ትልልቅ ክለቦች እየፈለጉት ሌላኛውን ትልቅ ክለብ ዩቬንቱስን ለምን እንደመረጠ ሲናገር ሪያል ማድሪድ የሪያል ማድሪድ ተጫዋች በነበረበት ጊዜና በቱሪን ዩቬንቱስን በክርስቲያኖ ሮናልዶ ድንቅ ጎል ሲያሸንፍ ሪያል ማድሪድ ለክርስቲያኖ ሮናልዶ በጣም ጥሩ አቀባበል ነበራቸው። የዩቬንቱስ ደጋፊዎች ጎል ሲያስቆጥሩ ሁሉ ራሳቸው ላይ ቆመው አጨብጭበውለታል እና እንደዚህ አይነት አስደናቂ ደጋፊን ማስደሰት እፈልጋለሁ ብዬ ነው ወደዚህ የመጣሁት የሚል አስተያየት መስጠቱ የሚታወቅ ነው። ስለዚህ ደጋፊዎች ለአንድ ተጫዋች ለአንድ ትልቅ ተጫዋች የሚያሳዩት ከበሬታም ተጫዋቹ ወደዛ ክለብ እንዲሄድ የማግባባትም አንደኛው መንገድ ነው እና ትናንትና የሪያል ማድሪድ ደጋፊዎች በዝውውሩ ቀጥታ ተሳትፈዋል ማለት ይቻላል። በእርግጥ ተጫዋቹ ከየትኛው ክለብ ይልቅ ወደ ሪያል ማድሪድ መሄድ እንደሚፈልግ በተደጋጋሚ ተነግሯል። ትናንት ከጨዋታው አስቀድሞም የቀድሞ የማንቸስተር ዩናይትድ ኮከብ ሪዮ ፈርዲናንድ ቢትዊን ዘ ላይንስ የሚል ፕሮግራም አለው። በዚህ ፕሮግራም ላይ ኪሊያን ባፔና የፓሪስ ሳን ዠርማን አሰልጣኝ ፖቼቲኖን እንግዳ አድርጎ አውርቷል እና ኪሊያን ባፔ ከተናገራቸው ተጠይቆ ከመለሳቸው መካከል አንደኛው ስለ ሮናልዶ ሉዊስ ናዛሪዮ ዴ ሊማ ነው። እንደዚሁም የሀገሩ ልጅ ስለሆነው ስለ ቴሪ ዳንኤል ኦንሪ፣ ስለ እነዚህ ሁለት ተጫዋቾች ሙሉ ተጫዋቾች ናቸው። እንደነዚህ ሙሉ መሆን እፈልጋለሁ። በእያንዳንዱ ስራዬ ይህንን እያሰብኩ ነው የምሰራው የሚል አስተያየት ሰጥቷል። እናም ያው ሮናልዶ ደግሞ በሪያል ማድሪድ ያሳለፈው ጊዜ ይታወቃል። እንደዚሁም በተደጋጋሚ ሲናገረው እንደነበረው የክርስቲያኖ ሮናልዶ አድናቂም ነው። ክርስቲያኖ ሮናልዶ ደግሞ ምናልባት የሪያል ማድሪድ የምንጊዜ ምርጡ ተጫዋች ነው እና ስለዚህ ወደዚህ ክለብ መሄድ ቢፈልግ ብዙም የሚገርም አይደለም ማለት ነው። በዚህ ሁኔታ ውስጥ የሪያል ማድሪድ ደጋፊዎች ይህንን ማድረግ ችለዋል። ሜሲ ትናንትና ፓሪስ ሳን ዠርማን ወደ ቀጣዩ ዙር ማሳለፍ አልቻለም። ከባርሴሎና ጋር 46 ጨዋታዎችን ከሪያል ማድሪድ ጋር አድርጎ 26 ጎሎችን
ማስቆጠር ይቻለ 14 ጎል የሆኑ ኳሶችን ማቀበል ይቻለ ተጫዋች ነው። በአጠቃላይ 40 ጎሎች ላይ ተሳትፏል ከባርሴሎና ጋር ሪያል ማድሪድ ላይና ያንን ማጂክ ተናንትና ማሳየት አልቻለም። በርግጥ በውድድር አመቱ ተቸግሯል። ከባርሴሎና ጋር ለረጅም አመት ከቆየ በኋላ ነው ክረምት ላይ አዲስ ክለብ የተቀላቀለውና የተወሰነ መቸገሩ ብዙም የሚገርም አይደለም። በዚህ አስቸጋሪ ውድድር አመት ግን ጎሎችን አያስቆጥር እንጂ ብዙም ጎሎችን አያስቆጥር ከዚህ ፊት እንደምንመለከተው ጎል የሆኑ ኳሶችን ከአስር በላይ ማቀበል ችሏል በሊግ አንድ እንኳን። በእርግጥ በአውሮፓ ቻምፒየንስ ሊግ ጎሎችን ሲያስቆጥር ነበረ ለፓሪስ ሰን ጀርማ። በሊግ አንድ ግን ሁለት ጎሎችን ይመስለኛል ያስቆጥረው። ከአስር በላይ ጎል የሆኑ ኳሶችን ግን አመቻችቶ ማቀበል ችሏል። ያው አሁን በፓሪስ ዋናው ሰው ኪሊያን ባፔ ይመስላል። ከክለቡ መውጣት የሚፈልግበትም አንደኛው ምክንያት ይሄ ነውና ትናንት ግን ሜሲ ያንን ማጂክ ሳያሳየን ቀርቷል። ከጨዋታው በኋላ የፓሪስ ሰን ጀርማው ባለቤት ናስር አልካላፊም ወደ ዳኞች ሄደው ብጥብጥ ፈጥረዋል ተብሏል። ዳኞች በትክክል ጨዋታዎችን አልመሩም በሚል እቃዎችንም መስበራቸው ተነግሯል እና ቅጣት ይጠብቃቸዋል እየተባለ ይገኛል። ኪሊያን ባፔን በተመለከተ በማድሪድ ላይ በዚህ ውድድር አመት ሁለት ጎሎችን ያስቆጣው ፓሪስ ላይ በነበረው ጨዋታ ላይም ጎል አስቆጥሯል። ትናንትና ከጨዋታ ውጭ ተብሎ የተሻረው አንድ ጎል ቢጸድቅ እጅግ በጣም አስደናቂ ነበረ። በእርግጥ ጎሉ ባይቆጠርም የልጁን አቅም ግን በደንብ የሚያሳይ ነው። ይህንን ያደረገው ደግሞ በማድሪድ ደጋፊዎች ፊት ነው። የፓሪስ ሰን ጀርማም የምንጊዜም ሁለተኛ ጎል አስቆጣሪ ሆኖ ተመዝግቧል። 157 ጎሎች ላይ ደርሷል። ዝላታን ኢብራሂሞቪችን በልጦ ነው ይህንን ክብረ ወሰን መያዝ የቻለው። 156 ጎሎችን ነው ስዊድናዊው ዝላታን ኢብራሂሞቪች ያስቆጠረው ለፓሪስ ሰን ጀርማ። ካቫኒ 200 ጎሎችን አስቆጥሮ አንደኛ ነው። ምናልባት ከዚህ የውድድር አመት በላይ በፓሪስ ሰን ጀርማ ላይ ቆይ ስለሚችል ኪሊያን ባፔ ካቫኒ ለረዥም ጊዜ የፓሪስ ሰን ጀርማ ከፍተኛ ጎል አስቆጣሪ ሆኖ የሚቀጥልበት እድል በጣም ከፍተኛ ይመስላል። የማድሪድ ተጫዋቾች ትናንትና ወንበር ይዘው ደስታቸውን ሲገልጹ ነበር እና ጨዋታው ሶስተኛ ጎል ሲቆጠር በተለይ አላባ ወንበር ይዘው ነበር ሲጨፍር የነበረው እና ከጨዋታው መጀመር አስቀድሞ የማድሪድ ደጋፊዎች በትልቅ ባነር እኛ የአውሮፓ ንጉሶች ነን የሚል በስፓኒሽ የተጻፈ ጽሑፍ ይዘው ገብተዋል እና በእርግጥም ሪያል ማድሪድ የአውሮፓ ንጉስ መሆኑን ትናንትና ማሳይተዋል። በተደጋጋሚ ዋንጫዎችንም ማንሳት የቻለ ክለብ ነው። ማንቸስተር ሲቲ ትናንትና ስፖርቲንግ ሊዝበን ጋር ያደረገው ጨዋታ ባዶ ለባዶ ቢጠናቀቅም 5-0 በድምር ውጤት በማሸነፍ ወደ ቀጣዩ ዙር ማለፍ ችሏል እና በቀጣይ የሚጠብቀው ክለብ ይጠበቃል። ምክንያቱ ደግሞ ማንቸስተር ሲቲ በዚህኛው ዙር ላይ ጠንካራ ክለብ አልገጠመም የሚል ነው። ካሉት ክለቦች ይልቅ ስፖርቲንግ ሊዝበን ለማንቸስተር ሲቲ ቀለል የሚል ነው እና ቀለል የሚል ክለብ ስለገጠመ ምናልባት በቀጣይ ሩብ ፍጻሜው ላይ ጠንካራ ተጋጣሚ ይጠብቀዋል። ስለዚህ በዛ ላይ አቋሙን በደንብ የሚፈትሽበት ጨዋታ ይሆናል የሚል ነው። በትናንትናው ጨዋታም በሙከራም በአጠቃላይ በጨዋታም የበላይ ነበረ ማንቸስተር ሲቲ። ነገር ግን ጎል ማስቆጠር አልቻለም። ገብርኤል ጄሱስ ጎል አስቆጥሮ በእርግጥ ከጨዋታ ውጭ ስለሆነም ትናንትና ተሽሮበታል። በቻምፒየንስ ሊጉ ከፍተኛ ጎል አስቆጣሪዎችን እንመልከት። ሮበርት ሌቫንዶቭስኪ በ12 ጎሎች ይመራል። በዚህኛው ሳምንት ከትናንት በስቲያ 3 ጎሎችን በማስቆጠር ሃትሪክ ሰርቷል። 3 ጎል የሆኑ ኳሶችንም በውድድር አመቱ በቻምፒየንስ ሊጉ ማቀበል ችሏል። ይህንን ማድረግ የቻለው በ8 ጨዋታዎች ነው። ይህ ተጫዋች በተደጋጋሚ የባለንዶር ተገማች መሆን ችሏል። ነገር ግን አላሸነፈም። በእርግጥ በፊፋ የዓለም የአመቱ ምርጥ ተጫዋች 2 ጊዜ መሆን ችሏል። ነገር ግን ባለንዶሩም እጅግ አስፈላጊ ነው እና ለዚህ ተጫዋች ለታሪኩም ምናልባት ቀጣዩ የባለንዶር አሸናፊ የሚሆንበት እድል በጣም ሰፊ ነው። በጀርመን ቡንደስሊጋም በርካታ ጎሎችን ማስቆጠር ችሏል። በቻምፒየንስ ሊጉ ሁለተኛው ጎል አስቆጣሪ ሰባስቲያን አለ ነው። በዌስትሃም ዩናይትድ ያልተሳካለት ኮትዲቫራዊ ተጫዋች ወደ አያክስ አምስተርዳም ካመራ በኋላም በሀገር ውስጥ ውድድሮችም እንደዚሁም ደግሞ በአውሮፓ ትልቁ መድረክም ጎሎችን ለአያክስ አምስተርዳም እያስቆጠረ ይገኛል። ሮበርት ሌቫንዶቭስኪ ጎሉን ከማስቆጠሩ ትናንት በስቲያ ጨዋታ ከማድረጉ በፊት የዚህ ውድድር ከፍተኛ ጎል አስቆጣሪ ሰባስቲያን አለ ነበረ። ነገር ግን ያው ሌቫንዶቭስኪ 3 ጎሎችን አስቆጥሮ በልጦታል። ነገር ግን አለ ቀጣይ ጨዋታ ስለሚኖረው በዚህ ውድድር በዚህ ደረጃ ላይ ምናልባት መልሶ ከፍተኛ ጎል አስቆጣሪነቱን ከሌቫንዶቭስኪ ሊረከብ ይችላል። 2 ጎል የሆኑ ኳሶችንም አመቻችቶ ማቀበል ችሏል። ትናንትና ድንቅ የነበረው ቤንዜማ 8 ጎሎች አሉት። እንደዚሁም መሐመድ ሳላም 8 ጎሎች ላይ ደርሷል። የሳምንቱ ኮከቦችም በ
አውሮፓ ቻምፒየንስ ሊግ አውዳዳሪ አካል ተመርጧል። ለምርጫ የቀረቡ ናቸው በየጨዋታዎቹ አራት ጨዋታዎች ተደርገዋል። ከትናንት በስቲያ ሁለት ትናንትና ምሽት ደግሞ ሁለት ጨዋታዎች ተደርገዋልና በእነዚህ ጨዋታዎች ኮኮብ የነበሩ ተጫዋቾች ለምርጫ ቀርበዋል። ትናንት አስደናቂ የነበረው ካሪም ቤንዜማ አንደኛው ነው። ሮበርት ሌቫንዶቭስኪ፣ ስክሪኒየር ኢንተር ሚላን ሊቨርፑልን አንድ ለባዶ ቢያሸንፍም በድምር ውጤት መውደቁም ይታወሳልና በዚህ ጨዋታ ላይ ድንቅ የነበረው ስክሪኒየር የጨዋታው ኮከብ ነበር። ስክሪኒየር እንደዚሁ በሳምንቱ ኮከብ ዝርዝር ውስጥ ተካቷል። ትናንትናም በሲቲናም በስፖርቲንግ ሊዝበን ጨዋታ ላይ ምርጥ የነበረው ፈርናንዲኒሆም እንደዚሁ ተካቷል። ስለዚህ ከነዚህ አራት ተጫዋቾች መካከል አንዱ የሳምንቱ ምርጥ ተብሎ ይሸለማል። የዩሮፓ ሊግ ውጤቶችን እንመልከት። የአውሮፓ ቻምፒየንስ ሊግን በዚሁ እናጠናቅና ትናንትና በዩሮፓ ሊጉ ሁለት ጨዋታዎች ናቸው የተደረጉት። ፖርቶ በሜዳው በፈረንሳዩ ሊዮን አንድ ለባዶ ተሸንፏል። ፓኬታ በ59ኛው ደቂቃ ብቸኛውን ጎል አስቆጥሯል። ትናንት ከሜዳቸው ውጪ የተጫወቱ ክለቦች ናቸው ያሸነፉት። ሪያል ቤቲስ አይንትራክት ፍራንክፈርትን አስተናግዶ በጨዋታው በአይንትራክት ፍራንክፈርት 2-1 አሸናፊነት ሲጠናቀቅ ኮስቲችና ካማዳ ናቸው ለአይንትራክት ፍራንክፈርት ጎሎችን ያስቆጠሩት። ናቢል ፊኪር በ30ኛው ደቂቃም የሪያል ቤቲስን ብቸኛ ጎል አስቆጥሯል። ዛሬም ይቀጥላል የዩሮፓ ሊግ። በምሽት 2 ሰዓት ከ45 ጀምሮ ሴቪያና ዌስትሃም ዩናይትድ የሚያደርጉት ጨዋታ ይጠበቃል። ዌስትሃም ዩናይትድ በፕሪሚየር ሊጉ በርግጥ አሁን እየተንሸራተተ ነው። ነገር ግን ይሄ ድልድል ሲደርሰው እንደዚሁም በዩሮፓ ሊጉ በውድድር አመቱ ያደረገው ጉዞ በዚህ ጨዋታ ላይ ሴቪያን ሊፈትን እንደሚችል ምንም ጥርጥር የለውም። አሁንም ባለው ደረጃም ሴቪያን መፈተን ይችላል። በርካቶች ዌስትሃም በተለይ የእንግሊዝ ሚዲያዎች ጠንካራ ድልድል ነው የገጠመው በሚል ከዚህ ዙር በላይ ላይ ጓዝ እንደሚችል ሲናገሩም እንደነበረ የሚታወስ ነው። ሴቪያ ደግሞ የውድድሩ ስፔሻሊስት ነው። በተከታታይ ዋንጫዎችን ሲያገኝ የነበረ ክለብ ነው። በዘንድሮ የውድድር ዓመት በስፔን ላሊጋ ሁለተኛ ደረጃ ላይ ይገኛል። ምናልባት ባለፉት ጨዋታዎች ላይ ሪያል ማድሪድ ነጥብ ሲጥል፣ በተመሳሳይ መልኩ ሴቪያም ነጥብ እየጣለም በደረጃው ከሪያል ማድሪድ ጋር በሚገባው መልኩ መፎካከር አልቻለ ይሆናል እንጂም አሁንም ግን ሁለተኛ ደረጃ ላይ የሚገኝ ክለብ ነው። ሪያል ማድሪድ 63 ነጥቦች አሉት። ሴቪያ ደግሞ 55 ነጥብ ነው ያለው። 21 የጎል ክፍያም ያለው ክለብ ነው። እናም ጎሎችንም በደንብ የሚያስቆጥር ክለብ ስለሆነ ወደ ቀጣይ ዙር የማለፍ በትንሹም ቢሆን የተሻለ እድል ተሰጥቶታል። ዌስትሃም ዩናይትድ ደግሞ በፕሪሚየር ሊጉ ወደ ስድስተኛ ደረጃ ተንሸራቷል። ባርሴሎናና ጋላታሳራይ ምሽት 5 ሰዓት ጀምሮ ይጫወታሉ። ባርሴሎና በዚህ ውድድር ላይ ከረጅም ዓመታት በኋላ ነው ከ2003 በኋላ ነው የተሳተፈ የሚገኘው። በአውሮፓ ትልቁ የውድድር መድረክ ቻምፒየንስ ሊጉን ሲያደምቅ የነበረ ዋንጫዎችንም ማሸነፍ የቻለ ትልቅ ክለብ ነው ባርሴሎና። ነገር ግን ከሊዮኔል ሜሲ በኋላም በዘንድሮ የውድድር ዓመት በአውሮፓ ቻምፒየንስ ሊግ ከምድቡ ሳያልፍ ቀርቷልና ወደ ዩሮፓ ሊጉ ወርዶ የመጀመሪያውን ጨዋታ ናፖሊን አሸንፎም ወደዚህኛው ዙር 16 ውስጥ ተከታትሏል። በላሊጋው 11 ካታይ ጨዋታዎች ላይ አልተሸነፈም፣ 8ቱን ጨዋታዎች ደግሞ አሸንፏል። አሁን 3ኛ ደረጃ ላይ ነው የሚገኘው በ48 ነጥቦች 26 ጨዋታዎችን ያደረገው። አንድ ቀሪ ተሳካይ ጨዋታውን ሲያደርግ ነጥቡን ማሸነፍ የሚችል ከሆነ ከዚህም ከፍ ማድረግ ይችላል እና ባርሴሎና በድጋሚ ወደ ጥሩ አቋሙ እንደተመለሰ ይሄ በደንብ የሚያሳይ ነው። በአጠቃላይ በውድድር አመቱ ደግሞ ባለፉት ውድድሮች 4 ካታይ ጨዋታዎች ላይ አሸንፏል። ጋላታሳራይም በዩሮፓ ሊጉ ዘንድሮ አልተሸነፈም፣ ድንቅ ጉዞ ነው ያደረገ የሚገኘው። በሜዳው ደግሞ ላዚዮና ማርሴይን አሸንፏል። ይሄ ድንቅ ውጤት ነው። ላዚዮ በርግጥ በሴሪያው ተቸግሯል። ማርሴይ በፈረንሳይ ሊጋ እንደተጫወተ የሚገኝ ክለብ ነው እና እነዚህ ሁለት ክለቦችን አሸንፏል። ከዚህ ቀደም ባርሴሎናና ጋላታሳራይ 8 ጊዜ ተገናኝተው ባርሴሎና 5ቱን ማሸነፍ ችሏል። ጋላታሳራይ 1 ጊዜ ብቻ ነው ያሸነፈው። ሁለቱን ጨዋታ ደግሞ ባቻ ውጤት አጠናቀዋል። 9ኛ ጊዜ ምሽት ይጫወታሉ። ጨዋታውን በተመለከተ ዣቪም የባርሴሎና አሰልጣኝ በብዙ የተደነቀ ነው የሚገኘው። እንደ ቡድንም ምርጥ ተጫዋቾችም ያሉት ቡድንን ነው የምንገጥመው የሚል አስተያየት ሰጥቷል። ጋላታሳራይን አድንቋል። ቡድናችንም በሚገባ ተሻሽሏል፣ ነገር ግን የሚቀረን አለ የሚል አስተያየት ሰጥቷል። በእርግጥም ባርሴሎና ባለፉት ጨዋታዎች ላይ ጨዋታን በማሸነፍ ብቻ ሳይሆን በጨዋታ ረገድም በሚገባ መሻሻሉን ተመልክተናል። ተጫዋቾች በሚገባ እየተዋሃዱ ነው። ጥር የዝውውር መስኮት ላይ ያስፈረሟቸውም ተጫዋቾች ለባርሴሎና ትልቅ አበርክቶ አድርገዋል። ምንም እንኳን ባለፈው ጨዋታ ላይ 2-1 ሲያሸንፍ ባርሴሎና ጎል ባያስቆጥርም ፔሬሜሪኮ ባሚያንግ 5 ጎሎችን አስቆጥሯል። እስካሁን ከፔሬሜሪኮ ባሚያንግ ውጪ ፌራን ቶሬስ እየተተቸም ቢሆን ጎሎችን እያስቆጠረ ነው። ትራውሬን በተመሳሳይ መልኩ ሌላ አማራጭ ለባርሴሎና ሰጥቷል። እናም የእነዚህ ተጫዋቾች
አቅም ተጨምሮ ባርሴሎናን ዣቪ በሚገባ ለውጦታል። አድናቆትም እየተቸረው ነው። ባርሴሎናም ጊዜ ሰጥቶታልና ይሄ ትልቅ ነገር ይመስላል። የቀድሞው ባርሴሎና አሰልጣኝ ከዣቪ ቀድሞ የነበረው ሮናልድ ኩማን ይህን ያክል እድል አልሰጠኝም በሚል ባርሴሎናን እንደወቀሱ ይታወሳል። ከአራት ቀናት በፊት ለዣቪ ግን በቂ ጊዜ መስጠታቸው ውጤታማ አድርጎታልና አንዳንድ አካባቢዎች ላይ ባርሴሎና በተደጋጋሚ ሲሸነፍና ጫዋታዎችን ለማሸነፍ ሲቸገር ዣቪም ከባርሴሎና ሊሰናበት ይችላል የሚሉ ስጋቶች ነበሩ። እየተመለከት ነው። በጣም አስደናቂ ተጫዋች ነው። በባርሴሎና በርካታ ስኬቶችን አጣጥሟል። የአውሮፓ ሻምፒየንስ ሊግን በተደጋጋሚ ከስፔን ብሔራዊ ቡድን ጋር ከ2008 እስከ 2014 ሁለት የአውሮፓ ዋንጫ እንዲሁም ደግሞ 2010 የዓለም ዋንጫን ማሳካት ችሏል እና ይሄ አስደናቂ ተጫዋች ከምንጊዜ ምርጥ አማካዮች መካከል አንዱ ባይሳካለት የስፖርቱ ቤተሰብ ቅር የሚለው ይመስለኛል እና እንደዚህ በመሳካቱ ለባርሴሎናም ጥሩ ነው። ለተጫዋቹም እንደዚሁም ሲመለከተው ለነበረ የእግር ኳሱ ቤተሰብም ትልቅ ነገር ነው። ሬንጀርስ እና ስርቬና ዝቬዝዳ ምሽት 5 ጀምሮ ይጫወታሉ። የሬንጀርሱ አሰልጣኝ ቫን ብሮንኮስት ምድባቸውን አንደኛ ሆነው ነው ያለፉት፣ ከባድ እንደሚሆኑ እናውቃለን የሚል አስተያየት ስርቬና ዝቬዝዳን በተመለከተ ሰጥቷል። የስርቬና ዝቬዝዳው አሰልጣኝ ስታንኮቪች የቀያይ ከዋክብቱ አሰልጣኝ ከማለምና ወደፊት ከማየት ማንም የሚያቆመን የለም የሚል አስተያየት ሰጥቷል። ይሄ ክለብ ቀድሞ በጣም ዝነኛ የነበረ ክለብ ነው። ነገር ግን የአውሮፓ ሌሎች ክለቦች በጣም በከፍተኛ ደረጃ ለውጥ ማምጣታቸውን ተከትሎ አሁን በአውሮፓ ሊጉ ነው በአብዛኛው የተሳተፈ የሚገኘው። በቻምፒየንስ ሊጉም ሲሳተፍ ይህን ያህል ውጤታማ መሆን የቻለ ክለብ አይደለም። ነገር ግን በአውሮፓ ሊጉ እስከቻልነው ድረስ እንጓዛለን እያሉ ይገኛሉ። ምሽት 5 ላይ ብራጋና ሞናኮ እንደዚሁም አታላንታና ባየር ሙኒክ የሚያደርጉት ጨዋታ ይጠበቃል። ወደ እንግሊዝ ፕሪሚየር ሊግ እናምራ። በእንግሊዝ ፕሪሚየር ሊግ ዛሬ ምሽት 4 ጨዋታዎች ይደረጋሉ። ኖርዊች ከቼልሲ ምሽት 4:30 ጀምሮ ካሮ ሮድ ላይ የሚደረግ ጨዋታ ነው። አርሰናል በፕሪሚየር ሊጉ ቼልሲ ላይ እየደረሰበት ነው። ስለዚህ ቼልሲ የሶስተኛ ደረጃነቱንም የማጣት ስጋት አለበት እና እያንዳንዱ ጨዋታ ማሸነፍ ይኖርበታል። ቼልሲ 26 ጨዋታዎችን አድርጎ 53 ነጥቦችን ይዞ ሶስተኛ ሲሆን አርሰናል 25 ጨዋታዎችን ያደረገው ከቼልሲ በአንድ ጨዋታ ያነሰ ነው። ነጥቡ ደግሞ 48 ነው እና አንዱ ጨዋታም ከቼልሲ ጋር ያለውን የነጥብ ልዩነት ማጥበብ ይችላል። ቼልሲ ደግሞ ጨዋታ የሚሸነፍ ከሆነና አርሰናል አሁን በያዘው አስደናቂ አቋም የሚቀጥል ከሆነ ያው የደረጃ ለውጥ ሊመጣ ስለሚችል ለቼልሲም እያንዳንዱ ጨዋታ በጣም ወሳኝ ይሆናል። አራት ውስጥ ገብቶ ለማጠናቀቅ አርሰናል፣ ማንቸስተር ዩናይትድ፣ ዌስትሃም፣ ቶተናም ትልቅ ፉክክር እያደረጉ እንዳሉ የሚታወቅ ነው። ስለዚህ ለቼልሲም ወሳኝ ጨዋታ ይሆናል። በቼልሲ በኩል ሪስ ጀምስ ከረጅም ጊዜ ጉዳት በኋላ ባለፈው አስደናቂ ጎል ማስቆጠሩ ይታወሳል። ነገር ግን አሁንም ጉዳት አጋጥሞታል ተብሏል። ለዚህ ጨዋታ በሙሉ አቋሙ ይድረስ አይድረስ የተረጋገጠ ነገር የለም። የሚደርስ ከሆነ ለቼልሲ በጣም ጥሩ ዜና ይሆናል። ኖርዊች በሊጉ 20ኛ ደረጃ ላይ ነው የሚገኘው። 17 ነጥቦች አሉት። 27 ጨዋታዎችን አድርጓል። ሁሉንም ጨዋታዎች አድርጓል እስካሁን መደረግ የነበረባቸውን። 42 የጎል ዕዳም ያለበት ቡድን ነው። በዛሬው ጨዋታ ላይ ደግሞ ቤልጊም ሲኖር እናት ክለቡን አይገጥምም። ከቼልሲ በውሰት በኖርዊች ሲቲ የሚገኝ ተጫዋች ነው። ከ1994 የሊግ ድል በኋላም ኖርዊች ሲቲ በፕሪሚየር ሊጉ ቼልሲን አሸንፎ አያውቅም። 18 ጨዋታዎች ማለት ነው። ኖርዊች ሲቲ ወደ ታችኛው ሊግ የወረደባቸው ጊዜያቶችም ስላሉ፣ ቼልሲ ደግሞ በሊጉ 5 ተከታታይ ጨዋታዎችን ኖርዊችን አሸንፎ ነው የዛሬውን ጨዋታ የሚያደርገው። በዚህ ዓመት እንኳን 7 ጎሎች ኖርዊች ላይ አስቆጥሮ እንዳሸነፈ ይታወሳል። ወልቭስና ዋትፎርድ በተመሳሳይ ሰዓት የሚያደርጉትም ጨዋታ ይጠበቃል። ወልቭስ ከአስደናቂው ጉዞ በኋላ ተከታታይ 3 ጨዋታዎችን ተሸንፎ ይህንን ጨዋታ ያደርጋል። በዛሬው ጨዋታ ላይ ሴሜዶ በጉዳት ምክንያት እንደማይኖር ተረጋግጧል። ዋትፎርድ አሁንም ያለ ሳር ነው ጨዋታውን የሚያደርገው። ሳምንት ከአርሰናል ጋር ነጥብ ለመጋራት በመጨረሻ ድንቅ ፉክክር ማድረጋቸው ይታወሳል። 3-2 በተጠናቀቀው ጨዋታ ሳውዝሃምፕተንና ኒውካስልም 4:30 ጀምሮ ይጫወታሉ። የመጀመሪያውን ጨዋታ 2-2 ሲያጠናቅቁ ዋርድ ፕራውስ በጣም አስደናቂ ጎል ከቅጣት ምት በ96ኛው ደቂቃ ማስቆጠሩ የሚታወስ ነው። ሳሊሱ ከሁለት ሳምንት ቅጣት በኋላ ለሳውዝሃምፕተን ይመለሳል። ሳውዝሃምፕተን 9ኛ ደረጃ ላይ ነው የሚገኘው በ35 ነጥቦች። ኒውካስል አለን ሳን ማክሲመን በዛሬው ጨዋታ ላይ በሙሉ የአካል ብቃት አያገኘውም ተብሏል። 100% ፊት አይደለም የሚል መረጃ ወጥቷል። ኬራን ትሪፒም እና ካሉም ዊልሰን በጉዳት በዚህም ጨዋታ ላይ አይሰለፉም። ከአስገራሚ ለውጥ በኋላ ነው ዛሬ ኒውካስል ዩናይትድ ጨዋታን የሚያደርገው። በፕሪሚየር ሊጉ 8 ጨዋታዎችን ያለ ሽንፈት ተጉዟል። 5ቱን ደግሞ አሸንፏል። 2011 በኋላም ጥሩ ጉዞ ያደረገበት የውድድር ዓመትም ሆኗል። በእርግጥ በጥር የዝውውር መስኮት ላይ ሚሊዮን ፓውንዶችን አውጥቶ ኒውካስል ዩናይትድ ተጫዋቾችን
አስፈርሟል ይሄም ለውጥ አመትቶለታል ሊድስ ዩናይትድ እና አስቶን ቪላ 4:45 ጀምሮ ይጫወታሉ ሊድስ በአዲሱ አሰልጣኝ ማርሻ መካይነት የመጀመሪያውን ጨዋታ አድርጎ 1-0 ተሸንፏል ነገር ግን በዛ ጨዋታ ላይ ብዙ ለውጦች አሉ በሚል ሲሞገስ ነበር ሊድስ ዩናይትድ ከተወሰነ የመከላከል አሁንም ክፍተት ውጪ ጥሩ እንቅስቃሴ ማድረግ ይችላል በዛሬው ጨዋታ ላይ ባንፎርድ ተጠባባቂ ይሆናል ተብሏል ከሶስት ወራት በኋላ ነው የተጫዋች ወደ ቡድኑ የተመለሰው ምናልባት ለሊድሱ የቀድሞ አሰልጣኝ መሰናበት አንደኛው ምክንያት ቁልፍ የሚባሉ ተጫዋቾች በጉዳት ምክንያት ለረጅም ወራት በቡድኑ ውስጥ አልነበሩም እና አንደኛው ባንፎርድ ነው ለአስቶን ቪላ ደግሞ ተከላካዮቹ ኢድሪ ኮንሳ እና ሉካስ ዲኝ ከኮቪድ መልስ ይኖራሉ ይሄ ለአስቶን ቪላ ጥሩ ነው ሊድስ የወራጅነት ስጋት ስላለበት በዛሬ ምሽቱ ጨዋታ ላይ ጠንካራ ፉክክር ማድረግ ይኖርበታል 23 ነጥቦችን ይዞ 16ኛ ደረጃ ላይ ነው የሚገኘው 27ቱንም ጨዋታዎች ደግሞ አድርጓል ወደ አጫጭር መረጃዎች ስናልፍ ፖቼቲኖ ሊሰናበቱ ይችላል የሚል መረጃ እየወጣ ይገኛል ትናንትና ክለቡ ተሸንፏል ከአውሮፓ ቻምፒየንስ ሊግ ውጪ ሆኗል ይሄን ተከትሎ የመሰናበት ኢጣፋን ታይገጥማቸዋል የሚል መረጃ ነው ወጣው ቤንዜማም በክለቡ ታሪክ ሶስተኛ ከፍተኛ ጎል አስቆጣሪ በመሆነ ይኮራለው ግን አሁንም አላቆመም አሁንም ማስቆጠር ፈልጋለሁ የሚል አስተያየት ሰጥቷል ከደጋፊውንም አመስግኗል ኮርቷ ደግሞ ቤንዜማ ያለም ምርጡ 9 ቁጥር ተጫዋች ነው ሌቫንዶቭስኪ ባለፈው 3 ጎሎችን አስቆጥሯል ነገር ግን 2 ፍጹም ቅጣት ምቶችን ነው ያስቆጠረው ዛሬ ደግሞ ቤንዜማ ትናንት የሰጠው አስተያየት ነው ዛሬ ደግሞ ቤንዜማ በባለንዶሩ ቀዳሚ ለምን መሆን እንዳለበት አሳይቷል ሚላስ ተሰጥቷል ሉክሾው አዲስ ውል ለመፈረም ዝግጁ መሆኑን ተናግሯል በማንቸስተር ዩናይትድ እስከ 2023 የሚያቆይ ውል አለው አንድ ተጨማሪ አመት ማንቸስተር ዩናይትድ ማስፈረም ይችላል ተጫዋቹም ፍቃደኛ መሆኑን ተናግሯል አድማጮቻችን እናመሰግናለን